አስቡት እስኪ እንግዲህ ጧት ተነስተታችሁ ፈቃራ ጋር ብላችሁ ከጎናችሁ መጀመሪያም ታገኙት ስልካችሁ ነው ስልካችሁ ጋር ኮኔክት አድርጋችሁ ደግሞ ዋይፋይ ተጠቅማችሁሳል ልክ ዩቲዩብ ጋር ስገቡ ኔትወርክ የለም በጣም ነው የሚያስጠላው ኢንተርኔት አይሰራም ዋይፋይ አይፈጥንላችሁ ከዛ ጎግል ጋር ገብታችሁ ሰርች ስታደርጉ ምንም ነገር የለም ፕሌይ ስቶር ላይ አፕሊኬሽን ዳውንሎድ ልታረጉሳል ዳውንሎድ አያረግላችሁ ኢንተርኔቱ በጣም ያስቸግራችኋል ምንም ነገር ማድረግ አልቻላችሁ ቀናችሁ ነው ደባሪ የሚያርግባችሁ እኔ የተወሰኑ ነገሮችን ያፈላልኩ ነበር ኢንተርኔታችን ዋይፋያችንን እንዴት ማፍጠን እንችላለን የሚለውን በጣም የሚገራርሙ ነገሮችን አግኝቻለሁ ምናልባት ይሄ ደስተኛ ሊያረጋችሁ ይችላል የዋይፋይ ፍጥነታችንን በ3 በ2 በ4 ጥፍ በጣም ፈጣን ማድረግ እንችላለን አንድ ሴቲንግ ብቻ ለዛውም በማስተካከል ማለት ነው እና እንዴት እንደሆነ አሳያችኋለሁ ከዛም ባለፈ ደግሞ ያለ ምንም አፕሊኬሽን ያለ ምንም ሶፍትዌር በስልካችን ብቻ ነን የምናረገው እጅግ በጣም ቀላል ነው ስቴፑ ስለዚህ ሙሉ ቪዲዮውን ተከታተሉት በጣም ቀላል ነው ከዛም ባለፈ ይሄን ቪዲዮ እስኪ ላይክ አድርጉት ማበረታታት ይሆነኛል ስለዚህ ወሬ አላበዛባችሁም እንዴት ገብተን ማስተካከል እንደምንችል አሳያችኋለሁ ማለት ነው መሞከር የምትፈልጉት ካለ በሌላ ስልክ ኤን ቪዲዮ ፓውዝ ፕሌይ ያረጋችሁ ሌላ ስልክ ጋር መሞከር ትችላላችሁ አሊያም በጣም ቀላል ነው ኤን ቪዲዮ ካያችሁ በኋላ ተሞክሩታላችሁ ወደ ቪዲዮ እንሄዳለን ተከታተሉ በቅድሚያ ግን በቀጣይ እንደዚህ አይነት ጠቃሚ የሆኑ ቪዲዮዎችን ወድናንተ ሰርቼ ስለክ እንዳያመልጧችሁ ሰብስክራይብ በማድረግ የደወል ምልክቷን በማብራት የቻናላችን ቤተሰብ ሆናችሁ መቆየት ትችላላችሁ ይመቻችሁ እሺ እዚህ ጋር እንደምታዩት ስልኪ ጋር ገብቻለሁኝ ሴቲንጉ እንዲታርገን እንደምናስተካክለው አብረን እናያለን ማለት ነው በመቀጠልም ስልካችን ጋር ከገባን በኋላ ዋይፋይ ፍጥነቱን መጨመር እንፈልገው ዋይፋይ ጋር ኮኔክት እናረጋለን ለምሳሌ ይሄ እዚህ ጋር በቤታችን እየተጠቀምንበት ያለ ዋይፋይ አለ ስለዚህ እሱ ጋር ኮኔክት አረጋለሁ ይሄው ኮኔክት አድርጎልኛል ባክለዋለሁ ማለት ነው በመቀጠልም ስልካችን ላይ ጎግል ጋር አሊያም ደግሞ ክሮም ጋር እንገባለን እኔ ለእናንተ ለማሳየት ያክል ክሮም ጋር ገባለሁኝ በመቀጠልም ላይ ላይ ሰርች ማረጊያ ቦክስ ላይ 192.168.1.1 ብለን ሰርች እናረግለታለን ማለት ነው ኢትዮጵያ ሀገር ውስጥ ላላችሁ እንደዛ አርጋችሁ ይሰራላችኋል እና ለአንዳንድ አካባቢዎችም ማለት ነው እንደምታዩት ይሄው ጽፌልታለሁ ላይ ላይ በመቀጠልም ላይ ላይ ሰርች የምትሏን ነካታለሁ እንደምታዩት ከዋይፋይ ራውተራችን ጋር ቀጥታ ሚያስገባናል ማለት ነው እዚህ ጋር ማስተዋል ያለባችሁ ነገር ምንድነው እኔ የምጠቀመው የዲሊንክ ራውተር ዋይፋዮችን ሲሆን ሞደሞች እዚህ ጋር ሁለት ነገር ይጠይቃችኋል አንድ የሚጠይቃችሁ ነገር ፓስወርድ ነው ሌላኛው ደግሞ ላይ ላይ ዩዘር ኔም የሚለው ነው አብዛኛውን ጊዜ ካልተቀየረ ላይ ላይ አድሚን አድሚን ነው የሚል ወይም ደግሞ ዩዘር ዩዘር ነው የሚል ስለዚህ የኔ አድሚን ነው የሚል ፓስወርዱም ስለማይቀየር አድሚን ብዬ ገባለሁኝ ምናልባት እዚህ ጋር ሌሎች ሰዎች የእናንተን ዋይፋይ እዚህ ጋር ገብተው ቀይረውት ከሆነ ፓስወርዱን መጠየቅ ይኖርባችኋል ማለት ነው ስለዚህ እኔ እዚህ ጋር ፓስወርዱ አድሚን አድሚን ነው የሚል አብዛኛዎቻችን አድሚን ብዬ ገባለሁ እንደምታዩት ይሄው አድሚን ብዬ ከጻፍኩለት በኋላ ፓስወርዱን ከታች ላይ ሎጊን ምትላለች እሷን ነክቼ እገባለሁ ወደ ውስጥ ከዛም እንደምታዩት በቀላሉ የዋይፋይ ራውተሬ ጋር አስገብቶኛል ማለት ነው እዚህ ጋር ማሳያችሁ ነገር በጥንቃቄ አርጉ ምክንያቱም ዋይፋያችሁ ሊበላሽባችሁ ይችላል ሌላ ነገሮች ውስጥ ገብታችሁ ከነካካችሁ ማለት ነው ስለዚህ በጣም ቀላል ነው ተከታተሉኝ ምን እንደማረግ እዚህ ጋር በቀጥታ ላይ ላይ አድቫንስድ ምትላለች ዙም አርጌ ላሳያችሁ እዚህ ላይ እንደምታዩት ላይ ላይ አድቫንስድ ምትላለች እዛሽ ጋር አድቫንስድ ምትሏን ጋር እንጫናታለን በመቀጠልም እንደዚህ ይሄው ያመጣልናል ስልካችን ጋር ወደ ጎን እናረጋውና እዚህ ላይ እንደምታዩት DNS ምትላለች እሷን እንጫናታለን እንደምታዩት ሌላ ቦክስ ውስጥ ይወስደኛል ማለት ነው እዚ ላይ ነው እንግዲህ ዋናው ነገር ምን ሰራው ማለት ነው እዚ ጋር እኔ ስላስተካከልኩት ነው እንጂ የዋይፋይ ራውተሬን ፍጥነት ለእናንተ የምታገኙት ይሄው ላይ ላይ ሴሌክት ሆኖ ነው የምታገኙት እነዚህ አይኖሩም ማለት ነው እዚ ጋር የጻፍኳቸው DNS1 DNS2 የሚሉት
ለእናንተ አይኖርም እርግጠኛ ነኝ እንደዚህ ነው የምታገኙት ስለዚህ እናንተ ታች ላይ ሴት ዲኤንኤስ ማኑዋል ምትላለች እሷን እንጫናታለን ታች ላይ ከዛም የመጀመሪያው የዲኤንኤስ ነምበር ላይ 8.8.8 ብላችሁ አራቴ ይሄው ዶት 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 ያረጋችሁ ታስገቡለታላችሁ ማለት ነው ሁለተኛው ላይ ደግሞ 1.1.1 ብላችሁ ታስገቡለታላችሁ ከዛም ከጨረሳችሁ በኋላ ወደ ታች ዝቅ ትሉና ይሄው ዙም አርጊ ላሳያችሁ ታች ላይ አፕላይ ቼንጅስ ምትላለች እሷን ይሄው ትነቋታላችሁ ማለት ነው ሪፍሬሽ ያደርጋል ከዛ በኋላ እንደምታዩት በራሱ ይሄው የዲኤንኤስ አስተካክሎላችኋል ማኑዋሊ ማለት ነው በቃ አሪፍ የተባለ የዲኤንኤስ ሰርቨሮች ናቸው እነዚህ የጎግል ዲኤንኤስ ሰርቨር አለ 8.888 ይላል አሪፍ ነው እሱም በጣም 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 ዋይፋይ ፍጥነታችሁን ለውጥ ታዩበታላችሁ ማለት ነው በቀላሉ አስተካከላችሁ ከዛ ምንም ነገር ሳትነኩ ሴቭ ካረጋችሁ በኋላ ትወጣላችሁ ማለት ነው ከዛም እንግዲህ በፊት ከነበረው የዋይፋይ ፍጥነታችሁ በበለጠ ለውጥ ታዩበታላችሁ ማለት ነው ይሄን ያህል በጣም ፈጣን ላይሆንላችሁ ይችላል ግን እርግጠኛው የምነግራችሁ ከበፊት እየተጠቀማችሁበት ካላችሁ የዋይፋይ ፍጥነት የተሻለ እንደሚሆንላችሁ ነው እንግዲህ ቪዲዮ ይሄንን ይመስል ነበር ጠቃሚ ነገር ካገኛችሁበት ለጓደኞቻችሁ ሼር በማድረግ አሳውቁ በቀጣይ ቪዲዮ ሰርች እስክንገናኝ ድረስ ሰላም ሁኑ